እዚህ ቪዲዮ ላይ የምናየው ሜሪንግ ቮሊዩም ኦፍ ሊኩዊድስ ወይም ደግሞ የፈሳሽ አካላት ይዘትን መለካት ይሆናል ስለዚህ ፈሳሽ አካላት በምን አይነት ሁኔታ ይዘታቸው ልንለካ እንችላለን የሚለውን እናያለን ማለት ነው ከዛ በፊት ግን ስለ ፈሳሽ አካላት የተለያዩ ነገሮችን ብናይጥሩ ይሆናል የመጀመሪያው ነገር ምንድነው የሚለን ሊኩዊድስ ሃቭ ኖ ዴፊኒት ሼፕ ያ ማለት ምንድነው ፈሳሽ አካላት የራሳቸው የሆነ ቅርጽ የላቸውም ነው የሚለን ስለዚህ እንደዚህ አይነት ቅርጽ የላቸውም ነው ለምሳሌ አሁን ፈሳሽ አካላት ውስጥ ከምንመድበው አንዱ ውሃ ነው የሚሆነው ውሃ ምን አይነት ቅርጽ አለው ለምሳሌ ውሃ የሬክታንግል ቅርጽ ነው ያለው የክብ ቅርጽ ነው ያለው ወይም ደግሞ የትሪያንግል ቅርጽ ነው ያለው እያለን ልንጠራው አንችልም ወይም ደግሞ የቦክስ ወይም የሳጥን አይነት ቅርጽ ነው ያለው ልንለውም አንችልም ማለት ነው ስለዚህ የራሱ የሆነ ምን የለውም ማለት ነው ቅርጽ የለውም ነገር ግን ምን አላቸው ይለናል ሀ ሀ ነገር ግን ምን አላቸው ማለት ነው የራሳቸው የሆነ ይዘት አላቸው ወይም ቮሊዩም አላቸው ቅርጽ ግን የላቸውም ነው የሚለን ስለዚህ ቅርጽ ከሌላቸው ቅርጻቸው በምንድን ነው የሚወሰነው ማለት ነው ስለዚህ የፈሳሽ አካላት ቅርጽ የሚወሰነው በሚያዙበት እቃ ወይም ደግሞ በእቃው መያዣነት የሚወሰን ይሆናል ማለት ነው ለምሳሌ የውሃ ብርጭቆ ውስጥ ብታደርጉት ውሃውን ስለዚህ የብርጭቆውን ቅርጽ ይይዛል ማለት ነው ስለዚህ የተለያዩ አይነት የውሃ መያዣ ሊኖሩን ይችላሉ ለምሳሌ አሁን እዚጋ እንደምታዩት የተለያዩ ነገሮች ሊኖሩ ይችላሉ ማለት ነው አሁን ይህን አይነት የውሃ መያዣ ውስጥ ከከተታችት ውሃውን ስለዚህ የዚህን አይነት ቅርጽ ይይዛል እችኝም እንደምታት አብዛኛውን ጊዜ በረሃ የሚኖሩ ሰዎች የሚጠቀሙበት የውሃ መያዣ እቃ ነች ስለዚህ እዚህ ውስጥ ብታደርጉት ደግሞ የዚህን ቅርጽ ይይዛል ሌላኛው ደግሞ ማሰሮ ውስጥ ብታስገቡት ደግሞ ውሃውን ምን ሆና ማለት ነው የማሰሮውን ቅርጽ ይይዛል ማለት ነው ከዚህ በተጨማሪ አብዛኞቻችሁ እንደምታውቁት ደግሞ የተለያዩ ሱቅ ላይ የምታገኙት የምትችሉት ነው ውሃ እንደዚህ ታሽጎ ሲሸጥ ሊሆን ይችላል ስለዚህ የታሸገ ውሃም ካያችሁት የእቃውን ምን ይዛ ማለት ነው ቅርጽ ይዛም ማለት ነው ውሃው ስለዚህ ውሃ የራሱ የሆነ ሼፕ አይኖረውም የሚኖረው ሼፕ ምንድን ማለት ነው የሚኖረው ሸብ ከሚያዝበት እቃ ጋር ተመሳሳይ እንደሚሆን የሚያሳየን ነገር ይኖራል ማለት ነው ለምሳሌ አሁን ይሄ አንድ ሊትር ውሃ ሊሆን ይችላል ሀያ ሊትር ውሃ ሊሆን ይችላል ነገር ግን ምን ይያልን ነው ማለት ነው አሁን እዚህ ጋር ቁጥር እየሰጠን ነው አይደል አንድ ሊትር ውሃ 20 ሊትር ውሃ ለምሳሌ በጣም ትልቅ ሲሆን ለምሳሌ ሮቶ የውሃ ማጠራቀሚያ ሮቶ አይታችሁ ከሆነ ለምሳሌ ሺህ ሊትር ሊይዝ ይችላል ስለዚህ ማለት ምንድነው ይዘቱን መግለጽ እንችላለን ቅርጹን ግን መግለጽ አንችልም አሁን እንደዚህ አይነት ቅርጽ ያለው ውሃ ልንል አንችልም ነገር ግን ይሄን ያክል ውሃ ምን ያክል ሺህ ሊትር አንድ ሊትር ሀያ ሊትር እያለ ልንገልጽ እንችላለን ማለት ነው ያ ማለት ቮሊዩሙ የሚታወቅ ነው በቁጥር ሊገለጽ የሚችል ነገር መሆኑን የሚያሳየን ነገር ይሆናል ማለት ነው ስለዚህ ስለ ሊኩድስ ወይም ደግሞ ስለ ፈሳሽ ነገሮች ስናወራ ወይም ደግሞ ስናስብ እነሱ የራሳቸው የሆነ ቮሊዩም ወይም ደግሞ ይዘት ይኖራቸዋል ነገር ግን ቅርጻቸው በሚያዙበት እቃ ሊወሰኑ እንደሚችሉ እናያለን ማለት ነው ስለዚህ እንደዚህ ከሆነ ሊኩዊድስ የሊኩዊድስን ቮሊዩም ወይም ደግሞ ይዘት በምን እንለካለን የሚለውን እናያለን። ስለዚህ ይዘቱ የሚለካው ምንድን ነው ቮሊም ኦፍ ሊኩድ ካን ቢ ሜድ ባይ ግራጁዌቲንግ ሜሪንግ ሲሊንደር ይለናል ወይም ደግሞ ምንድነው ማለት ነው የፈሳሽ አካላት ቮሊም ወይም ይዘታቸው የሚለካው በምንድነ ማለት ነው የዚህን አይነት ሲሊንደር ወይም ቱቦ ይኖርና ምንድነው ማለት ነው የምንለው የእርከን መለኪያ ልንለው እንችላለን ሲሊንደር እርከን መለኪያ ወይም ደግሞ የፈሳሹን ይዘት በቱቦ ወይም በሲሊንደር እርከን መለካት ይቻላል ነው የሚለን ስለዚህ ይህንን ካያችሁት ሲሊንደር እርከን መለኪያ ነው የምንለው ወይም ደግሞ የዚችን አይነት ቅርጽ ይሆንና በእያንዳንዱ ፖይንት የራሱ የሆነ መጠን ይጻፍበታል እዚጋ ውሃው እዚጋ ሲደርስ አንድ ሊትር ይሆናል እዚጋ ሲደርስ ሁለት ሊትር ሶስት ሊትር አራት ሊትር ወይም ደግሞ በሚሊ ሊትር ከሆነ የሚጠቀሰው ደግሞ እዚጋ ሲደርስ አንድ ሚሊ ሊትር እዚጋ ሲደርስ ደግሞ ሁለት ሚሊ ሊትር እያለ ይቀጥላል የሚለን የተለያዩ አይነት የፈሳሽ ይዘት መለካት የምንችልበት ይሄው ግራጁዌቲንግ ሜሪንግ ሲሊንደር ወይም ደግሞ የእርከን መለኪያ የፈሳሽ የይዘት መለኪያ ብለንም ልንጠቅሰው የምንችለው አይነት ማቴሪያል ወይም መሳሪያ ይኖረናል ስለዚህ በዚች መሳሪያ የውሃን ይዘት መለካት እንችላለን ምን ያክል ይዘት እንዳለው ማወቅ እንችላለን ምን ያክል ቦታ መያዝ እንደሚችል ማወቅ እንችላለን ማለት ነው አሁን እዚ ጋር እንደ ብናይ ልክ እዚ ጋር እንደምታዩት በሚሊሊትር የተከፋፈለ ዲቫይድ የተደረገ ግራጁዌቲንግ ሜሪንግ ሲሊንደር ወይም ደግሞ እርከን መለኪያ ሲሊንደር እዚህጋ ተቀምጦ ታዩታላችሁ ወይም ቱቦ ታዩታላችሁ ማለት ነው ስለዚህ እዚች መለኪያ ውስጥ ልክ እንደ ቢኬሬ ሊሆን ይችላል ወይም ደግሞ እንደ በጭቆ ውሰዱት ልዩነቱ ምንድን ነው በተለያየ መጠን ተለክተው መጀመሪያ የተሰመረሉ ማለት ነው ስለዚህ ጋር ሲደርስ ይሄን ያክል ሊትር ይሆናል እዚህ ሲደርስ ይሄን ያክል ይሆናል እያለ የሚነግረን መሳሪያ ነው የሚሆነው ማለት ነው ስለዚህ በዚህ መሳሪያ አማካኝነት ውሃ እንለካለን አሁን እዚህ ጋር ልክ እንደምታዩት ውሃ አለን ልክ ውሃውን የተወሰነ ፓርት እዚህ ጋር ከቀዳን በኋላ ልክ እነየት ድረስ እንደሚሄድ ው እየሄደ ነው እየጨመረ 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 መጣና ልክ እስከ ስንት ድረስ አሁን ውሃ ማለት ነው ውሃው ልክ እዚህ ደረጃ ላይ ሲደርስ ስንት ደርሷ ማለት ነው መቶ ሀምሳ መቶ ሀምሳ ምን መቶ ሀምሳ ሚሊ ሊትር እዚች ፓርት ታያችኋል ይሄ መሳሪያ የተሰራው ሜትር እርከን ነው ያ ማለት ልክ ርቀትን ስንለካ ምን እናደርግ ነበር ለምሳሌ አሁን ሜትር ሴንቲሜትር ወይም ደግሞ ኪሎ ሜትር እያለን እናስቀምጥበት ነበረ ልክ እንደዛ ሁሉ ለይዘት መለኪያ ስንጠቀም ደግሞ የፈሳሽን ይዘት ለመለካ ስንጠቀም ደግሞ ምን ማለት ነው ሚሊ ሊትር ሊትር እያለን ልናስቀምጦ እንችላለን ማለት ነው ልክ በዛ መሰረት ይሄ እንደምታዩት ሚሊ ሊትር መሆኑን ያሳየናል ስለዚህ 150 ሚሊ ሊትር ያክል ይዘት እንደነበረው የሚነግረን ይሆናል ይህንንም ስታዩ ለምሳሌ አንድ ሰው በቀን ሁለት ሊትር ውሃ መጠጣት አለበት ከተባለ ሁለት ሊትር ውሃ መጠኑ ምን ያክል እንደሆነ እንደምታውቁት ገምታለሁ ምክንያቱም የተለያዩ ቦታዎች ላይም ተጽፎም ስለምታገኙት ወይም ደግሞ ኢቭን የታሸገ ውሃም የምታገኙና የምታዩት ከሆነ እላዩቸው ላይ ይጻፍበታል ማለት ነው አንድ ሊትር ውሃ ወይም ደግሞ አንድ ሊትር ሁለት ሊትር እየተባለ ስለሚጻፍበት ስለዚህ መጠናቸው ምን ያክል እንደሆነ ትለዩታላችሁ ማለት ነው ስለዚህ አንድ ነገር ግን በኤክስፐሪመንትም ስንሰራ የተለያየ ነገር ሜር ስናደርግ ከምንጠቀምባቸው መሳሪያዎች ውስጥ ይሄ ግራጅቲንግ ሜሪንግ ሲሊንደር የምንለው ወይም ደግሞ የሲሊንደር እርከን መለኪያ መሳሪያ እያልን የምንጠራው የዚህን አይነት ቅርጽ ያለው ወይም የቱቦ አይነት ቅርጽ ያለው መሳሪያ ልንጠቀም እንደምንችል ከዚሁ ማየት ትችላላችሁ ማለት ነው ስለዚህ እዚህ ጋር ካያችሁት 150 ሚሊ ሊትር ውሃ ወይም ደግሞ ፈሳሽ እንደነበረ እዚህ ውስጥ የሚያሳየን ነገር ይኖራል ከዚህ በተጨማሪ አንድ የምናየው ነገር ቢኖር ምንድን ነው አሁን ከአንድ ዩኒት ወደ ሌላ ዩኒት እንዴት አድርገን ልናገናኛቸው እንችላለን ምክንያቱም ይዘት ሲለካ የተለያየ ቪዲዮ ላ ወይም መጽሐፋችሁ ማየታችሁ የምታውቁ ከሆነ የቮሊዩም መለኪያ ዩኒት ምንድነው ነው ተብሎ የሚጠራው ስአይ ዩኒት ወይም ደግሞ አለም አቀፋዊ መለኪያ ዩኒቱ ሜትር ኪዩብ ነው ስለዚህ እነዚህ ሜትር ኪዩብ እንዴት ነው ከሊትር ጋር የሚገናኙት የሚሉት ነው እዚጋ በደንብ እናያለን ማለት ነው ስለዚህ የመጀመሪያው ጋ የሚለን አንድ ሜትር ኪዩብ ስንት ሊትር ነው ይለናል አንድ ሺህ ሊትር ስለዚህ አንድ ሺህ ሊትር የሚይዝ እቃ ካላችሁ ያ ቮሊዩሙ አንድሺ ሊትር እያልን የምንጠራው ቮሊዩም ከማን ጋር እኩል መሆኑ ይችላል ማለት ነው ከአንድ ሜትር ኪዩብ ጋር እኩል ነው ማለት ነው መጠኑ ስለዚህ አንድ ሜትር ኪዩብ ማለት አንድ ሜትር ኪዩብ የምታክልያ ማለት አንድ ሜትር በአንድ ሜትር በአንድ ሜትር የሆነች ቦክስ ብትኖራችሁ እዛ ቦክስ ውስጥ መያዝ የሚችለው የውሃ መጠን አንድ ሜትር ኪዩብ ወይም ደግሞ አንድ ሺህ ሊትር ብለን ልንጠቅሰው እንችላለን ማለት ነው ስለዚህ በዛ መሰረት እንድታዩት እፈልጋለሁ ያለው ነገር ሌላኛው ደግሞ አንድ ሊትር ማለት በራሱ አሁን እንግዲህ አንድ ሊትር ማለት ደግሞ አንድ ሺ ሚሊ ሊትር ነው የሚሆነው ልክ ለምሳሌ አሁን ምን እያል እንጠራ ነበር ከዚህ በፊት አንድ ሜትር ስንት ሚሊ ሜትር ነበረ አንድ ሺ ሚሊ ሜትር ነበር አደለ ስለዚህ ሚሊ ከሆነ በአንድ ሺ ነው የምናባዛው ማለት ነው ስለዚህ አንድ ሊትር ማለት አንድ ሺ ሚሊ ሊትር መሆኑን እናቃለን ሌላኛው ደግሞ አንድ ሊትር ከማን ጋር እኩል ይሆናል ከአንድ ዴሲሜትር ኪዩብ ጋር እኩል ይሆናል አንድ ሊትር እያልን የምንጠራት የውሃ መጠን ከማን ጋር እኩል መሆን ትችላለች ማለት ነው ከአንድ ዴሲሜትር ኪዩቢክ ለምሳሌ አንድ ሊትር ውሃ ሰው ጣጣ ካልን አንድ ዴሲሜትር ሜትር ኪዩቢክ ውሃ ጣጣ ማለት ተመሳሳይ ናቸው ማለት ነው ሁለቱ ሌላኛው ደግሞ አንድ ሚሊ ሊትር እና አንድ ሴንቲሜትር ኪዩብ ደግሞ አንድ አይነት ናቸው አንድ አይነት ይሆናሉ ማለት ነው ያ ማለት አንድ ሊትርን ስንጠቅስ ለምሳሌ አንድ ሊትር ውሃ ስንት ነው ብለን ነበረ አንድ ሺ ሚሊ ሊትር ብለን ነበር አይደለ ሚሊ ሊትር እና ሴንቲሜትር ኪዩብ ደግሞ አንድ አይነት ከሆነ ምን ነው ማለት ነው አንድ ሊትር ውሃ ማለት በራሱ አንድ ሺህ ሴንቲሜትር ኪዩብ ማለት ነው ማለት ነው ስለዚህ ሊትር የይዘት መለኪያ ነው ያ ማለት ከሶስት ነገሮች ያማለት ከሜትር ኪዩብክ ሊሆን ይችላል ያ ማለት ሜትር ሲባዛ በሜትር ካለው ነገር ጋር ሪሌሽንሽፕ ያለው ምንድነው ማለት ነው የይዘት መለኪያ ዩኒት ነው ራሱን የቻለ ማለት ነው ስለዚህ ሊትር የይዘት መለኪያ ነው ሜትር ኪዩብም የይዘት መለኪያ ነው ደሲሜትር ኪዩብም ሴንቲሜትር ኪዩብም ሚሊሜትር ኪዩብም እያለ ቢጠቀስ ወይም ቢገለጽ ምን መሆን ይችላል ማለት ነው የይዘት መለኪያ ዩኒት መሆን ይችላሉ ማለት ነው አሁን አንድ ዴሲሜትር ኪዩብ የምንለው መጠን ምን ያክል ነው የሚለውን ማየት ከፈለጋችሁ ልክ የዚችን አይነት ቦክስ ንውሰድእና ቦክሷን ከዚእስከዚህ ስትለኳት አንድ ዴሲሜትር ማለት ነች ዊድዙም አንድ ዴሲሜትር ይሆናል ሄቱም አንድ ዴሲሜትር ይሆናል ሶስቱን ስታባዟቸው ምክንያቱም ሊም ለማግኘት ንድ ምናደርገው ሌንግዝ ድዝና ቱን ስቱን ነው ምናባዛቸው ስለዚ ሲሜትሲዛበሲሜሲበ ሲሜትር ብታደረጉት አንድ ዴሲሜትር ኪውብ ይሰጣቸዋል። ስለዚህ አንድ ዴሲሜትር ኪዩብ የምንላት ይችነ ይችላል? ይቺ ማለት ደግሞ አንድ ሊትር ነች። ይቺ አንድ ዴሲሜትር ኪዩብ ከመትመዝን ሳጥን ምን ያክል ውሃ ማያዝ ትችላለች ማለት ነው? አንድ ሊትር ውሃ ማያዝ ትችላለች የሚለውን ነው ሌላኛው ደግሞ ሴንቲሜትርን ስታያ ከዚስ ስከዚህ አንድ ሴንቲሜትር ልትሆን ትችላለች ከዚህ ስከዚህ ደግሞ አንድ ሴንቲሜትር አንድ ሴንቲሜትር ከሆነ ሶስቱን ብታባዙት አንድ ሴንቲሜትር ኪዩብ አንድ ሴንቲሜትር ኪዩብ ከሆነች ደግሞ ምን ያክል ውሃ ማያዝ ትችላለች? አንድ ሚሊ ሊትር ውሃ ማያዝ ትችላለች ማለት ነው። ስለዚህ እነዚህን ነገሮች ነው የሚያሳይ ማለት ነው ምንጊዜም ቢሆን እነዚህን ነገሮች ታሳቢ በማድረግ አንድ ሴንቲሜትር ኪዩብ ምን ያክል ሚሊ ሊትር ይሆናል አንድ ሜትር ኪዩብ ስንት ሊትር ይሆናል የሚሉትን እያንዳንዳቸውን ነገሮች በደንብ ለይታችሁ ማወቅ ይጠበቅባችኋል ማለት ነው ስለዚህ እነዚህን የፈሳሽ ይዘት መለኪያ ዩኒቶችን በምናይበት ጊዜ የተለያዩ ነገሮች ይጠቀማችሁ ለእንደዚህ አይነት ነገር ያላችሁን ሙቀት እንድታዳብሩ ከወዲሁ አሳስባለሁ ስለዚህ ተጨማሪ ቪዲዮዎችንም እያያችሁ ከአንደኛው የፈሳሽ ይዘት መለኪያ ወደ ሌላኛው ደግሞ በምን አይነት ሁኔታ ልንቀይራቸው እንችላለን የሚሉትንም ማየትና መረዳት ትችላላችሁ ማለት ነው ስለዚህ የዛሬው ቪዲዮዎችን ይህን ይመስላል ሰላም ቆዩ